What's good everybody? Salam salam deenaachu zaarem inde telemedew yaw qawtiina bang boone video temelse metenal zaari lemeznanaat yewlaachu beach dar meten endemtimelekatut minim ውሃ የለም። ውሃ የሌለው ቢች አጋጥማችሁ ያውቃል? ውሃው ሄዷል ወደ ሌላ ሀገር። ኤኒዌይ ዛሬ በሌላ ቪዲዮ ተመልሰን መጥተናል። ዛሬ በደም ብዙ ጨዋታዎችን እንጫወታለን። በጣም ብዙ ሰዎች የሚጠይቁኝን ጥያቄ ለእናንተ ለመመለስ ይሄንን ቪዲዮ ይዤላችሁ መጥቻለሁ። በጣም ቆንጆ ቆንጆ ቶፒኮችን ነው የምናወራው እና ደግሞ አት ዘ ሴም ታይም ምንድነው በእጁ ያዘው ብላችሁ እየጠየቃችሁ ይሆናል። ይሄ ሰርፕራይዝ ነው ከእናንተ ጋር አንድ ላይ ፋይንድ አውት እናረጋለን ማለት ነው። ቀጥታ ወደ ቪዲዮ እንገባለን። ላይክ ሼር ሰብስክራይብ ማድረጋችሁ እንዳትረሱ። ሌትስ ጌት ኢት። በነገራችን ላይ ቤተሰቦች አሁን ያለውበት ቦታ የዩኬ መጨረሻው ነው። ከዚህ በፊት የተለያዩ ቪዲዮዎችን ሰርቼ ነበር እዚህ ቦታ ላይ፣ ግን እንደምትመለከቱት በጣም ያበደ ነው። ዋው ሲኖር ዋው ሲኖር። አሁን ዋው ስለሌለ ምንም እንደምታዩት ሰው ጀስት ፀሐይ ለመሞቅ ምናምን ነው እዚህ ቦታ የሚመጣው። ግን እዚህ ቦታ ላይ እዛ ጋር ሲ ላይፍ የሚባል አኳሪየም አለ which is like shark አሳ ምናምን ኤቭሪቲንግ ሙዚየም ነገር ማለት ነው። እና ደግሞ አት ዘ ሴም ታይም አድቨንቸር አይላንድ የሚባል አለ፣ ሮል ስኬት ምናምን መጫወቻዎች፣ የተለያዩ አክቲቪቲዎች። በጣም በቃ የሌለ አክቲቪቲ የለም እዚህ ቦታ ላይ። ግን ዛሬ ያው በጣም አንፎርቹኔትሊ በጣም በሚያሳዝን ሁኔታ ምንም የለም። ፕላስ ደግሞ እዚህ ቦታ ላይ አንዳንዴ ያበደ ፌስቲቫል፣ የጥቁሮች ፌስቲቫል ይዘጋጃል፣ የነጮች ፌስቲቫል ይዘጋጃል። እና ደግሞ በአመት አንዴ ፋየር ወርክ አለ እዚህ ባህሩ ላይ፣ ያበደ ፋየር ወርክ አለ። ኢትስ ክሬዚ እዚህ ቦታ ላይ የሚደረጉ አክቲቪቲዎች። ዩኬ የምትኖሩ ሰዎች መጣችሁ ለመዝናናት የምትፈልጉ ከሆነ ሳውዘንድ ኦን ሲ ይባላል፣ የዩኬ መጨረሻው ነው። ከዚህ በኋላ ምንም የለም። እነ ኔዘርላንድ እነ ቤልጅየም ምናምን ያሉት ከዚህ በኋላ ምንም ነገር የለም። በዛ ላይ ደግሞ የዓለማችን ሎንግስት ፒር ያለው ራሱ እዚህ ላይ ነው which is ድልድዩን በአማርኛ ምን ማለት እንደሆነ አላውቅም። የሚታያችሁ ከሆነ ከዛ ጥግ እስከዛ ጥግ የዓለማችን ረጅሙ ሎንግስት ፒር ያለው እዚህ ቦታ ላይ ነው። ፒሩ ላይ ማድ የሆነ ቲንግ ምን እንደሆነ ታውቃላችሁ? ትሬን አለ። በትሬን ምናምን ነው የሚካሄደው። እና የተለያዩ ጀት ስኪዎች አሉ፣ የጀልባ ላይ እንቅስቃሴዎች ምናምን። በጣም የሚያምር ቦታ ነው። ያው አንዳንድ ኢንፎርሜሽን ለእናንተ ለመስጠት ብዬ ነው ስላለውበት ቦታ። እና ዩኬ የምትኖሩ ሰዎች እዚህ መታችሁ መዝናና የምትፈልጉ ከሆነ ሳውዘንድ ኦንሲ ይባላል፣ የዩኬ መጨረሻው ቦታ ነው። ከዚህ በኋላ ያለው ኔዘርላንድ፣ ቤልጅየም ምናምን የመሳሰሉ ሀገሮች ጥጉ ነው። ከዚህ በኋላ ምንም የለም። የዩኬ መጨረሻ ላይ ነው ያለ ነው። ኤኒዌይ ቤተሰቦች ዛሬ የምናወራው ስለ ዩቲዩብ ነው። ስለ ዩቲዩብ በጣም ብዙዎቻችሁ የምንጠይቁኝን ጥያቄ ካለችኝ ትንጥዬ እውቀት መልስ እመልስላችኋለሁ፣ የማውቀውን ማለት ነው። ይመቻችሁ። ሶ ቤተሰቦች ፈርስት ቲንግ ፈርስት፣ የመጀመሪያው ነገር ዩቲዩብ እንዴት ጀመርኩ ወይም ደግሞ ዩቲዩብ ለምን ጀመርኩ የሚለውን ነገር ኤክስፕሌን ላድርግላችሁ። ሶ እንደ ማንኛውም ሶሻል ሚዲያ ኢንፍሉዌንሰር ወይም ደግሞ በጣም በአብዛኛው አሁን ላይ ቲክቶከር እና ዩቲዩበር ኢትዮጵያ ላይ ያለ ነው የጀመርነው ኮቪድ ታይም ላይ ነበረ። የሌሎቹን ባላቅም የኔን ግን እንዴት እንደሆነ ኤክስፕሌን ላድርግላችሁ። ኮቪድ ታይም ላይ 2019-2020 አካባቢ ከቤት መውጣት አይቻልም ነበር። በጣም ኃይለኛ ጊዜ ነበረ፣ ታፍ የሆነ ጊዜ። ከቤት የወጣ ቅጣት ነበረው። በጣም ኃይለኛ ጊዜ ነበር እያሳለፍን የነበረው። እኔ ደግሞ በተፈጥሮ እንደምታውቁኝ በጣም ሃይፐር አክቲቭ ነኝ። መንቀሳቀስ ወዳለሁ፣ ስራ መስራት፣ ዝም ብሎ ቁጭ ማለት በጣም ነው በቃ ላይክ ዲፕሬሽን የሚሰጠኝ ማለት ነው። የዚህ ሰዓት ነበረ ዩቲዩብ የሚለው አይዲያ የመጣልኝ ማለት ነው። ሶ በዚህ ሰዓት ዩቲዩብ ምን ልስራ እያልኩኝ እያሰብኩ እያለ ሪያክሽን ጀመርኩ ማለት ነው። ቤት ውስጥ ቁጭ ብዬ የተለያዩ ሚዚክ ክሊፖችን፣ አዳዲስ ዘፈኖች ሲወጡ ፕራንኮችን፣ የተለያዩ ፈኒ የሆኑ ነገሮችን ሪያክት ማድረግ ጀመርኩኝ። 1 2 3 4 እያልን ቪዲዮዎችን ስንፖስት ሞር ለሰዎች ተደራሽነትን እያገኘው መጣው። ሰብስክራይብ 1000 2000 3000 እያልኩ መጣው ማለት ነው። ሶ ኮቪድ ኦልሞስት ለአንድ አመት ነበረ ቤት ውስጥ ቁጭ ያልነው። ኦልሞስት እኔ ደግሞ ለሰባት ወር ለምናምን የሚሆን ጊዜ ሪያክሽን ቪዲዮ መስራት ጀመርኩኝ ማለት ነው። ከዛ በመቀጠል ግን ኮቪድም አለቀ። እኔም ደግሞ ቁጭ ብዬ ሳስበው ኢት ዋዝን ሪሊ ማይ ቲንግ፣ በጣም ወድጀው እየሰራሁት የነበረው ነገር አይደለም ሪያክሽን ቪዲዮ ማለት ነው። ለምንድን ነው የጀመርኩት? በሰዓቱ ስራ ስላልነበረኝ ቤት ውስጥ ቁጭ ስላልኩኝና ምን ማድረግ እንዳለብኝ ሳስብ የመጣልኝ አይዲያ ስለነበረ ሪያክሽን ቪዲዮ አቆምኩኝ ማለት ነው። የዛኔ ሰው ወደ ትምህርት ቤት ተመለስኩኝ። በጣም ለረጅም ጊዜ ለ1-2 ዓመት የሚሆን ጊዜ ዩቲዩቡን አቆምኩት ማለት ነው። ይህንን ዩቲዩብ ቻናል የከፈትኩት 2019 ላይ ነበረ፣ ኮቪድ ላይ ማለት ነው። ከዛ በኋላ ምን ሀፕን አደረገ መሰላችሁ? ትምህርቴን ጨረስኩኝ። ትራቭሊንግ ቱሪዝም፣ እዚህ ሀገር ትምህርት አያልቅም በነገራችን ላይ። ግን ሌላ ኦፖርቹኒቲ ስራ ስላገኘ ወደ ሌላ ከተማ ትምህርቴን አቁሜ ሄድኩኝ፣ ኦክስፎርድ የሚባል ሀገር። እዛ ሄድኩ ሰዓት ዩቲዩብን በጣም በቃ እንዴ ዩቲዩብማ መስራት አለብኝ ምናምን ነገር መጀመር አለብኝ ማቆምማ የለብኝም ብዬ ምን አይዲያ መጣልኝ መሰላችሁ? እኔ በምናምን አለው የምትወዱትን ነገር ስትሰሩ አይሰለቻችሁም፣ እየወደዳችሁ ስለምትሰሩት አታቆሙት የሚባል ነገር ስላለ
በሰዓቱ ደግሞ ስቲል ነው በጣም ምግብ ወዳለው ከመላቹ በላይ በርገር ምናምን ፋስት ፉዶችን በሰዓቱ በጣም በላ ስለነበረ ምን ጀመርኩኝ የተለያዩ ምግቦችን ሪቪው ማድረግ ጀመርኩ በርገር ኪንግ ማክዶናልድ ምናምን 5 ጋይስ እንደዚህ የምግብ ስትሪት ፉዶችን ምናምን ነገር ጀመርኩኝ ማለት ነው ከዛ በኋላ ሰ በጣም አሪፍ እየሆነ መጣ ያበደ በቃ ላይክ ሰው ተቀባይነት ያገኘ መጣ ነው የምሰራቸው ነገሮች ምናምን ነገር ከዛ ደግሞ ከነገርኳችሁ ትራቨሊንግ ቱሪዝም ነበር መማረው ትራቨሊንግ ቱሪዝም ውስጥ ያለው ምንድነው ትራቨል ማድረግ የተለያዩ የቱሪስት ዴስቲኔሽኖችን እንዴት ቺፕ ፍላይት ቲኬት ማግኘት እንደሚቻል ቡክ ሆቴሎችን እንዴት ቡክ ማድረግ እንደሚቻል የተለያዩ ነገሮችን ነበር የተማርኩት ሶ እና ደግሞ at the same time ዓለምን መዞር ላይክ ትራቨል ማድረግ ወደ ተለያዩ ሀገሮች ሄዶ የሰውን ባህል ማወቅ ምናምን በጣም ያስደስተኛልና መዞር ጀመርኩኝ ማለት ነው ከዛ ዩቲዩብ ቻናሌ 10 ሺ 20 ሺ 30 ሺ እያለ ምናምን ነገር መሄድ ጀመረ ከዛ በኋላ በመሃል የሄድኩኝ ኢትዮጵያ ሄድኩኝ ኢትዮጵያ ሄጄ የተለያዩ ቪዲዮዎችን መስራት ጀመርኩ በጣም ብዙ ሀገሮችን ሄጃለሁ ዩሮፕ ስፔሻሊ ቤልጅየም ሄጃለሁ ኔዘርላንድ ሄጃለሁ ፈረንሳይ ሄጃለሁ ጀርመን ዩኬ በጣም በቃ ላይክ ስፔሻሊ ለንደን ላይ እንዳለ ቱሪስት ዴስቲኔሽን የሚባሉትን እና ለንደን ብሪጅ ለንደን አይ ሁሉንም ማለት ይቻላል ዩቲዩቦችን እየሰራው እዚህ ደርሻለሁ ማለት ነው አሁን ላይ 89000 ሰብስክራይብ 100000 ልንገባ ይቺታል ለቀረችን 100000 ሰብስክራይብ ልገባ ነው በጣም ኢወስ ፋን በጣም ደስ ይላል ግን ሞስት ኦፍ ኦል በጣም ኢምፖርታንት የነበረው ነገር እዚህ ጆርኒ ላይ ኮንሲስተንሲ የሚባል ነገር አለ ኮንሲስተንሲ ማለት አለማቋረጥ ማለት ነው የሆነ ነገር ሲጀምሩ በጣም ለረጅም ጊዜ መስራት አለባችሁ ጥሩ ውጤት ለማየት ያለበለዚያ ውጤት አይኖርም እኔ ደግሞ መጀመሪያ ላይ 1000 2000 3000 ሰው ነበር የሚያዩ ከዛ 10000 ከዛ 20000 እያለን ነው እዚህ የደረስነውና በጣም ይወስፋን በጣም እየወደድኩት መስራው ነገር ስለሆነ በጣም ደስ ይላልኝ መስራው ነገር ነው ዩቲዩብ ከዚህ በኋላ ደግሞ ገና እየጀመርኩ ነው አሁን ላይ 100000 ስጀምር ነው አንድ ስቴፕ ብዬ መንገዴን ጀምራለሁ ብዬ አሰብኩት ከዚህ በኋላ ደግሞ በጣም የሚገራርሙ ስራዎችን ይዤ እንደመጣ ተስፋ አደርጋለሁ እግዚአብሔር ይመስገን እስካሁን ላሉት በጣም ቆንጆ ቪዲዮዎችን ሰርቻለሁ ኢንተርቪው ሰርቻለሁ አስተማሪ የሆኑ ስራዎችን የምግብ ሪቪውዎችን እስካሁን እየሰራው ነው መወደውን ምግብ እና ደግሞ at the same time so personal life-ን በጣም እየወደደው ስለሆነ relationship wise everything በቃ ለእናንተ ይዤ የመጣው ነው የምገኘው አሁን ላይ በጣም ደስ የሚል ጆርኒ ነው YouTube ቻናል መጀመር የምትፈልጉ ሰዎች እንዴት እንጀምር ምን እንስራ የምትሉ ከሆነ ደግሞ በቀጣይ ጥያቄ መልሳችሁን መልሳለሁ let's get it So wait ሰዎች ወደ ቀጣዩ ጥያቄ ከመግባታችን በፊት እንደ YouTube ቻናል መክፈት እንችላለን ምን እንስራ እና ደግሞ ስፔሻሊ በጣም ብዙዎቻችሁ የምትጠይቁኝ ጥያቄ በYouTube ስንት ተከፈለ እስካሁን ምን ያህል ብር ሰርተሃል ሚሊዮን ከመመለሴ በፊት በጄ ስለያስኩት ነገር ኤክስፕሌን ላድርግላችሁ ቶዞ ይባላል የሄድፎን አምራች ድርጅት ነው so እስኪ ኤፊ ፕሊስ አምፓክ አድርግልን አምቦክሲንግ ስራልን ቼክ አድርገው ብለው ነው እንደምትመለከቱት ብራንድ ኒው ነው ሲልድ ነው አልተከፈተም ከናንተ ጋር በመሆን እንከፍቷለን ማለት ነው አዲስ ብራንድ ኒው ተከፈተ ቶዞ ይላል ውስጡ are you guys ready 1 2 3 ላሉ እንዴት ነው ያምሮ በእናታችሁ ነጭ ነው ፕላስ ኃይለኛ ኖይዝ ካንስሌሽን አለው ይሄንን ካደረጋችሁ ምንም አይነት ድምጽ አይረብሻችሁም ስፔሻሊ ትሬን ላይ የምትጠቀሙ ከሆነ ገበያ ላይ ምናምን ነገር የተለያዩ ቦታዎች ላይ ኃይለኛ ኖይዝ ካንስሌሽን አለው እንደምትመለከቱት ብራንድ ኒው ነው ቶዞ እንለጠዋለን በጣም ነው የሚያምረው ቱቢ ሆነስት አይ ካንት ላይ በጣም ያምራል ቶዞ ይባላል እስቲ ጋድ ያካበድኩ አይደለም ጸጥ ነው ያለው everything ጸጥ ነው ያለው ምንም አይሰማም ዎ this is crazy እንግዲህ ዌብሳይቱን እዚህ ጋር ታገኙታላችሁ www.tozo.com ይላል መግዛት የምትፈልጉ ሰዎች እዛ ላይ ገብታችሁ መግዛት ትችላላችሁ አሁን ግን እስኪ እናብራውና ዘፈን ከፍተን ድምጹን ሳውንዱን ቼክ እናድርግ ሳውንድ ቼክ ምንም አይሰማም ነው ምላችሁ አዩና ጉምና ኩነኔ ነው አሉ የኔ ዜማ ማጽም ግርም ያለው ሁሉ ባቁት ነው እንጂ ባገባቸው ሁሉ
ዜማዬ ያሬ ማለቴ ሁሉ በጣም ያበረ ነው። አምና ገነ ላይ በጣም ምርጥ ነው። ምርጥ በቃ ኖይስ ካንስሌሽኑ ብቻ ራሱ በጣም በቃ ሊትራሊ አሁን ምንም እየተሰማኝ አይደለም። ኦልሞስት 60 ፓውንድ መሰለኝ የሚሸጠው። ገብታችሁ ቼክ አድርጉት ዌብሳይቱ ላይ። በኢትዮጵያ 7-8000 ብር ማለት ነው። በጣም በአሪፍ ፕራይስ አሪፍ ኳሊቲ ያለው ማቴሪያል ማግኘት ትችላላችሁ። ቶዞ ቴንክ ዩ ፎር ሰንዲንግ ሚ ዲስ ፕሮዳክት። ይመቻችሁ። ሌትስ ጎ ወደ ቀጣዮቹ ጥያቄ። ሌላኛው ጥያቄ ደግሞ ዩቲዩብ ቻናል እንዴት መክፈል እንችላለን ወይም ደግሞ ከፍተን ምን እንስራ የሚለው ጥያቄ ነው። ዩቲዩብ ቻናል እንዴት መክፈት ይቻላል? ማንኛውንም ፕላትፎርም፣ ቲክቶክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ አካውንት ሊሆን ይችላል። ልክ እንደዛ እንደምትከፍቱት በጂሜል አካውንት ነው የምትከፍቱት። በጣም ኢዚ የሆነ ሴታፕ ነው። ያው እሱን ስቴፕ ባይ ስቴፕ መንገድ አይጠበቅብኝም። ያው ታውቁታላችሁ ብዬ ስለማስብ ማለት ነው። ከከፈታችሁ በኋላ ግን ምን እንስራ የሚለው የምታስቡ ከሆነ ምክንያቱም በጣም ብዙ ሰው ስትራግል የሚያደርገው እሱ ፓርት ላይ ስለሆነ ማለት ነው። መጀመሪያ ራሳችሁን ጠይቁት። ምንድን ነው የምወደው? ማድረግ የምወደው ነገር ምንድን ነው? ምን ማድረግ ነው የሚያዝናናኝ? እኔ የምወደውን ነገር ለሰው ይዤ ከመጣው ሰዎችም ወደው ይቀበሉኛል የሚለውን ኮንሴፕት ምንጊዜም ጭንቅላታችሁ ውስጥ ለማስቀመጥ ሞክሩ። እኔ አሁን ለምሳሌ መጀመሪያ ላይ ምግብ መብላት እወዳለሁ ብያቸዋለሁ። ስቲል ነው በጣም ነው ምግብ የምበላው። ምግብ ስበላ ለሰዎች ሪቪው ይዤ አልመጣም። ሆነስት የሆነ ኦፒኒየንን እየተናገርኩኝ እኔም ኢንጆይ እያደረግኩ ሰውም ኢንጆይ የሚያደርገውን ኮንቴንት ለምን አልሰራም ብዬ ነበረ በምግብ የጀመርኩት። ከዛ በኋላ ደግሞ አት ዘ ሴም ታይም ትራቭል ማድረግ በጣም ነው የሚያስደስተኝ። ሶ የተለያዩ ቦታዎች ስሄድ ስዟዟር እኔ ኤክስፔሪየንስ ማድረገውን እናንተ ቦታው ላይ ያህል እንደሆናችሁ እንዲቆጠር ላይክ እንዲሰማችሁ አድርጌ ቪዲዮዎችን በመስራት ነው እስካሁን እየሰራሁ ያለሁት ማለት ነው። እናንተም ደግሞ ምን ያዝናናችኋል? ምግብ መብላት ነው? ፕሮዳክት ሪቪው ማድረግ ነው? ምግብ ሪቪው ማድረግ ነው? ቱቶሪያል መስጠት ነው? እውቀት አላችሁ? ለምሳሌ ሴቶች ከሆናችሁ ጸጉር እንዴት መስራት እንደሚቻል፣ ስኪን ኬር እንዴት መስራት ማድረግ እንደምትችሉ፣ ወንዶች ከሆናችሁ ስለ ተለያዩ ትሬዶች የምታውቁ ከሆነ ስለተለያዩ እውቀቶች ካላችሁ ስለነሱ ሃው ቱ የሚባል ኮንሴፕት አለ ዩቲዩብ ላይ፣ እንዴት ነገሮችን ማድረግ እንችላለን የሚለው ማለት ነው። እንደዚህ አይነት ኮንቴንቶችን ይዛችሁ በመምጣት ከሰው ጋር ኮኔክት ማድረግ ትችላላችሁ። ግን አንድ ወይም ሁለት ቪዲዮ ፖስት ካረጋችሁ በኋላ ወይ እየታየ እኮ አይደለም፣ አንድ ሰው ብቻ ነው ያየው፣ 2000 ብቻ ነው ያየው ብላችሁ የምታቆሙት ከሆነ ባትጀምሩት ይሻላል። ታይማችሁ ነው ዌስት የምታደርጉት። ዩቲዩብ ቢያንስ 50 ቪዲዮ ኮንሲስተንትሊ ፖስት ማድረግ አለባችሁ፣ ውጤቱን ለማየት ማለት ነው። ሞር ቪዲዮ ፖስት ባረጋችሁ ቁጥር ሞር ለሰው ተደራሽነት እያገኛችሁ ትመጣላችሁ። ሞር ሰው ሰብስክራይብ እያደረጋችሁ ትመጣላችሁ። እናንተም ደግሞ ሞር እየሰራችሁ ስትመጡ ሞር ኖሌጅ እየኖራችሁ እና ደግሞ አት ዘ ሴም ታይም ኤክስፔሪየንሱ እየኖራችሁ ስትመጡ ኤዲታችሁ እየዳበረ ይመጣል። ኤዲቲንጋችሁ፣ እውቀታችሁ፣ ኤቭሪቲንግ እየዳበረ ስለሚመጣ የዛኔ ሰክሰስፉል መሆን ትችላላችሁ ማለት ትሆናላችሁ ማለት ነው። አሁን ግን ዋናውና ደ ሞስት ሁላችሁም የምጠብቁ ጥያቄ ምን ያህል ገንዘብ ሜክ አደረግ በዩቲዩብ እስካሁን ድረስ የሚለው ነው። ሶ ፈርስት ቲንግ ፈርስት፣ መጀመሪያ አንድ ማወቅ ያለባችሁ እኔ በጣም ነው ኢንቨስት ማድረገው ዩቲዩብ ላይ። የፕሌን ቲኬት፣ የሆቴል፣ የተለያዩ ቦታዎች ሲሄድ ኢንትራንስ አለ፣ በጣም ብዙ ወጪ እየከፈልኩ ነው እየሰራው ያለሁት። ሰው የሚመጣው ብር ሁሉ ተመልሶ ለዩቲዩብ ኮንቴንት ስለሆነ የማውለው። የተለያዩ ካሜራ ልገዛበት ይችላለሁ፣ የተለያዩ ኢኩፕመንቶች ሊሆኑ ይችላሉ፣ ትራይፖድ ሊሆን ይችላል። የተለያዩ ነገሮች ስለምገዛበት ብሩ መጥቶ ተመልሶ ዩቲዩብ ላይ ነው የሚውለው። ግን እስካሁን ምን ያህል ብር ሜክ አረግ ካላችሁ $6,000 እና ከዛ በላይ ሜክ አድርግ ያለው እስካሁን አምና ገነ ላይ ዊች ኢዝ በጣም ትንሽ ነው። እንዲሁም ከዚህ በላይ ሜክ ማድረግ ይቻላል። ኢትዮጵያ ላይ ሁላችሁም እንደምታውቁት ማስታወቂያ የለም። ዩቲዩብ ላይ የሚከፈለን በአብዛኛው ውጭ ሀገር ያሉ ሰዎች በሚመለከቱ ጊዜ ነው። ዩናይትድ ስቴትስ ሊሆን ይችላል፣ ኢሮፓ ሀገራት፣ አረብ ሀገራት ያሉ ሰዎች በሚመለከቱ ጊዜ ነው ክፍያ የምናገኘው። እኔ አሁን ለምሳሌ 50% ተመልካቼ ኢትዮጵያ ውስጥ ነው ያለው። ሶ ዊች ኢዝ 50% ተመልካቼ ብር አያመጣም ማለት ነው። ብር ሜክ አያደርግም። ሶ እስካሁን ብር ሜክ እያደረግኩ ያለሁት ወይም ደግሞ ማስታወቂያ በሚገባባቸው ቪዲዮዎቼ ውጭ ሀገር የሚመለከቱ ሰዎች ላይ ብቻ ስለሆነ ለዛ ነው ይችን ያህል ብር አማውንት ሜክ ያደረግኩት። ግን እንዳልኳችሁ አምና ግን ኮምፕሌን አላደርግም፣ ምክንያቱም ብሩን ወደ ኪሴ ሳይሆን መልሼ ሪኢንቨስት ስለሆነ የማደርገው ዩቲዩብ ላይ። ለእኔ ተመችቶኛል፣ እግዚአብሔር ይመስገን። ሌላው ደግሞ ምንድን ነው ዩቲዩብ
ሁል ጊዜ ተመሳሳይ አማውንት ብር አይከፍላችሁም በየወሩ ይለያያል የሚከፍላችሁ ብር እንደሰራችሁ ቪዲዮዎች እንደሰራችሁት ቪዲዮ ልክ ሊሆን ይችላል እንደ ቪዲዮ ርዝመት ሊሆን ይችላል እንደ ቪው ሊሆን ይችላል ሰው አሁን ለምሳሌ በዚህ ወር አራት ቪዲዮ ከሰራውና ላስት ወር ደግሞ ያለፈው ወር 10 ቪዲዮ ከሰራው ያው ተመሳሳይ ብር ሜክ አላደርግም ሞር ቪዲዮ በስ ከሰራችሁ ሞር ብር ሜክ ታረጋላችሁ ሞር ቪው ከታየ 100000 ቪው እና 10000 ቪው አንድ አይነት ብር ሜክ አያደርግም ፕላስ ደግሞ RPM የሚባል አለ YouTube በ1000 ቪው የሚከፍላችሁ ክፍያ ማለት ነው እሱ ተደምሮ ነው በወር አንድ ላይ የሁሉም ቪዲዮ በወሩ የፖስተታችሁት ተጠራቅሞ የሚከፈላችሁ ማለት ነው ሶ ይሄንን ይመስላል የዛሬው ጥያቄ ሆፕፉሊ ወዳችሁታል ተመችቷችኋል ብዬ ተስፋ አደርጋለሁ እንደዚህ አንድ አንዴ ቁጭ ብሎ ማውራቱ ሮው የሆነ ኮንቨርሴሽን ማድረጉ በጣም ደስ ይላል እኔም ደግሞ just መሞከር አለብኝ ብዬ ስላሰብኩኝ ነው እና ደግሞ ብዙም ባይሆን ካለችኝ ትንጥዬ እውቀት ለእናንተ ላካፍል በጣም ብዙ ሰዎች በዚህ ሰዓት YouTube ቻናል ልክፈት ብለው ወይ ሞቲቬሽን ላክ አድርገው ሊሆን ይችላል ወይም ደግሞ እንደዚህ አይነት ትንሽዬ ምክር አጥተው ሊሆን ይችላል እስካሁን ያልከፈቱት YouTube ለመጀመር እጃችሁ ላይ ያለውን anything መጠቀም ትችላላችሁ እኔ የጀመርኩት በiPhone 10 ነበር በiPhone XR ማለት ነው ከዛ በኋላ iPhone በአሁን ያለኝ iPhone 13 Pro Max ነው አንዳንዴ ራሱ በዚህ ቀርጻለሁ DJI Pocket አለ 2-3 አሁን ላይ በጣም ብዙ ኦፕሽኖች አሉ አሁን ላይ YouTube ልጀምር በምን ልስራ ተብሎ አይጠየቅም ገምታችኋል እጃችሁ ላይ ያለው any device በዚህ ሰዓት ለYouTube በጣም በቂ ማስጀመሪያ ስለሆነ መጀመር ካለባችሁ ዛሬውኑ ጀምሩ ነገ ያላችሁ ታይማችሁን ዌስት አታድርጉ YouTube እንደ full time መሰራት የሚችል ፕላትፎርም ነው ፕላስ በዶላር ስለሆነ ኢትዮጵያ የምትኖሩ ሰዎች በፉል ታይም የምትሰሩ ከሆነ ጥሩ ቪው የምታገኙ ከሆነ ጥሩ ኢንካም ታገኛላችሁ ላይፋችሁን መቀየር ትችላላችሁ አት ዘ ሴም ታይም ኤኒዌይ የዛሬው ቪዲዮ ይሄንን ይመስል ነበር ላይክ ሼር ሰብስክራይብ ማድረጋችሁን እንዳረሱ ቀጣይ በሌላ ቪዲዮ እንገናኛለን ይመቻችሁ ቻው